Salam wudde programi takatayoch indet nachu tigist nay bezare video jellachu yekerabkut chart of account yemile rasno lezi channel adis kiyonachu edawel milkitwan bemechan subscribe adirgu mekniyatum adadis video chin bemechanibet gize notification yedersachual ya account sim ya account kutirna beledger lay adarajajatachun ማለትም የነዚህ አካውንቶቹና የአካውንቱን ቁጥር አደረጃጀት ወይም ደግሞ አቀማመጣቸውን የሚያሳይ ዝርዝር መዝገብ chart of account ይባላል። ለእያንዳንዱ አካውንት የተሰጠው ስም account title ይባላል። ለእያንዳንዱ አካውንት የተሰጠው መለያ ቁጥር account number ይባላል። የአበበ መኪና አጥበት ድርጅት ከፊል chart of account እንደሚከተለው ቀርቧል። ይህ chart of account ከፊል ነው asset liability እና capital ነው የያዘው። በአሴት ስር cash operating supplies office equipment በliability ስር auto wash equipment company marco plumbing company እንዲሁም በcapital ስር abebes capital የሚባሉ አካውንቶችን ይዟል። ይሄ ለአካውንቶቹ የተሰጠ ስም ነው። እንዲሁም ለእያንዳንዱ አካውንት የተሰጠ ቁጥር አለ። አሴት በአንድ ሊያቢሊቲ ሁለት ካፒታል ሶስት የሚል ቁጥር ተሰጥቷቸዋል። እና በእያንዳንዱ አካውንቶች ስር ያሉ አካውንቶች የተሰጣቸው ቁጥር አለ። ይሄም ካሽ 11 ባሲት ስር የሚገኙት ካሽ 11 ኦፕሬቲንግ ሰፕላይስ 12 ኦፊስ ኢኩዊፕመንት 13 በሊያቢሊቲ ስር የሚገኙ አውቶ ሽክመን ካምፓኒ 21 ማርኮ ፕላሚንግ ካምፓኒ 22 አበበስ ካፒታል 31 የሚል ቁጥር ተሰጥቷቸዋል። በነገራችን ላይ ይህ ሶል ፕሮፕራይተርሺፕ ስለሆነ የኦነሩ ካፒታል ብቻ ነው የሚኖረው። ሶል ፕሮፕራይተርሺፕ ማለት በአንድ ግለሰብ ባለቤትነት የተያዘ ቢዝነስ ማለት ነው። ለአሴት የተሰጠው ቁጥር 1 ነው። liability 2 ነው እንዲሁም capital 3 ነው የተሰጣቸው ቁጥር። cash basket ምድብ ላይ ቀዳሚ ስለሆነ የaccount ቁጥሩ 11 ነው። ሌሎችን በዚህ ምድብ የሚገኙ በተራ ቀደማቸው መሰረት 12 13 እያለ ወዘተ ቁጥሮች ተሰጥቷቸዋል። auto wash equipment company liability ምድብ ላይ ቀዳሚ በመሆኑ የአካውንት ቁጥሩ 21 ሲሆን ሌሎቹ በዚህ ምድብ የሚገኙ በተራ ቀደማቸው መሰረት 21 22 ወዘተ ቁጥሮች ተሰጥቷቸዋል ማለት ነው። ምድቡ ካፒታል አካውንት ይሆነ አበበስ ካፒታል 31 ቁጥር ተሰጥቷል። የአካውንት ቁጥሩ የመጀመሪያው ዲጂት ይህ አካውንት የትኛው ምድብ ላይ እንደሚገኝ የሚነግረን ወይም የሚያሳየን ነው። ያ አካውንት ቁጥሩ ሁለተኛው ዲጂት አካውንቱን በምድቡ ስንተኛ እንደሆነ የሚነግረን ወይም የሚያሳየን ነው። አሁን ለምሳሌ ሁለተኛው ዲጂት ካሽን ብንመለከት ሁለተኛው ዲጂት 1 ነው። ስለዚህ ካሽ በአካውንት በዚያ በአሴት አካውንቶች ላይ አንደኛ ተራ ቁጥር ላይ እንዳለ የሚያሳየን እንደማለት ነው። ምሳሌ auto wash equipment company አካውንት ቁጥሩ 21 ነው። ሁለት ቁጥር ምድቡ liability መሆኑን ያሳየናል። እንዲሁም አንድ ቁጥር ይሄ auto wash equipment company በliability ስር በአንደኛ ተራ ቁጥር ላይ መገኘቱን ያሳየናል ማለት ነው። በዚህ chart of account ላይ እንደ ምሳሌ የተካተቱ የባላንስ ሺት አካውንቶች የሆኑት ብቻ ናቸው። ለወደፊት የምናያቸው
ሌሎች አካውንቶች ስላሉ በዚህ መሰረት የራሳቸው ስምና ቁጥሮች ተሰጥቷቸው በቻርት ኦፍ አካውንት ላይ ይካተታሉ። እንግዲህ ቻርት ኦፍ አካውንትን በተመለከተ ለዛሬ ይዤላችሁ የቀረብኩት ይሄን ይመስላል። ሁሌም እንደምላችሁ መጻፋችሁ ወይም ሞጁላችሁ ላይ በዚህ ርዕስ ሄዳችሁ በበለጠ እንድታነቡ እና እንድትረዱ እመክራችኋለሁ። መጻፋችሁ በእንግሊዘኛ ነው። ይሄንን ኮንሰፕት በአማርኛ በመረዳት መጻፉ ላይ ሄዳችሁ ስታነቡ በደንብ ይቀላችኋል የሚል እምነት አለኝ። እንግዲህ ላይክ እና ሼር ማድረግ እንዳይረሳ። ሰላም ነው።